ሰላም ሰላም፣ ውድ ዩቱብ ቻናል ተመልካቾቻችን እንዴት ናችሁ? ደህና ናችሁ? ውድ ተመልካቾቻችን ከዛሬ ጀምሮ እናንተ ዘና ፈታ ለማድረግ እነ መሪሁንና ፎዚ ወደዚህ ቻናል ብቅ ብለናል ማለት ነው። እንደምትወዱን አንጠራጠርም። ለቻናሉ አዲስ ከሆናችሁ ሰብስክራይብ በማድረግ ዶል ምልክቷን በመጫን ላይክ ሼር በማድረግ ቤተሰብ ሁኑ እያልን፣ ቤተሰብ የሆናችሁ ደግሞ ላይክ ሼር በማድረግ ቪዲዮን ጀምሮ አስተያየት፣ ሀሳብ፣ ጥያቄ ካላችሁ ኮሜንት በመጻፍ ግለጹልን። እናከብራችኋለን፣ እንወዳችኋለን። አሁን ቀጥታ ወደ ቪዲዮ እንሄዳለን። እንግዲህ ውድ ተመልካቾቻችን እዚህ ጋር እንደምትመለከቱት 10 የተለያዩ የቅጣት አይነቶች አሉ ማለት ነው። እንግዲህ አንድ ጌሙን ተጫውቶ ያሸነፈ ተወዳዳሪ ከአንድ እስከ 10 ካሉ ቅጣቶች ውስጥ አንዱን መርጦ መቅጣት ይችላል ማለት ነው። እንግዲህ የቅጣቶቹን ዝርዝር ከጨዋታ በኋላ እነግራችኋለን። አሁን ቀጥታ ወደ ቪዲዮ ወደ ጌም እንሄዳለን። ተከታተሉ። ስታርቲንግ ቱ ኮንቲኒ ዘ ጌም። አይ እግሬ አልተቀረጸ እና ሰብስክራይበር አየ አየ